ነው ሰርቶ አስቀመጠው መንግስት ነው በወታደር እየተጠበቅኩ ነው ያለሁት እኔ ማይም የለም አሁን ሁሉም ተምሯል አዎ ድሮ ድሮ ሴት ልጅ ስትወልዱ ታስገርዙ ነበር ድሮ አይገረዛ እንዴ አሁን አይገረዝም ይወሎጣጣ ህልም ሲፈቱ ጎበዝ ነው ብለውኛል ህልም ይፈቱልኛል ምፈቱ መቶ ብር ሎሚ ምንድን ነው እረኛ ነው አይደለም አረኔ ጥሩ የድሮ አስተዳደግ እንደምንም ቆሻሻ ነው ያ በቆሻሻ እየቆሸሸ ነው የሚያድገው አሁን ሁሉ ፈረንጅ ነው